የተቃውሞ ሰልፎቹን ተከትሎ በሰውና በንብረት ላይ ጉዳት አጋጠመ። ትላንት ሌሊት በአክቲቪስት ጃዋር መሐመድ መኖሪያ ቤት አጋጠመ የተባለውን ክስተት ተከትሎ በተለያዩ የኦሮሚያ ክልል ከተሞች በርካታ ሰዎች ለተቃውሞ ሰልፎች አደባባይ ወጥተዋል። የተቃውሞ ሰልፉ ከተደረገባቸው ከተሞች መካከል አምቦ፣ አዳማ እና ሻሸመኔ ከተሞች ይጠቀሳሉ። በዚህም በሰውና በንብረት ላይ ጉዳት ደርሷል። ባምቦ በተቀሰቀሰው ግጭት ቢያንስ 3 ሰዎች በጥይት ተመተዋል ተብሏል። ባምቦ በተቀሰቀሰው ግጭት ነዋሪዎች 5 ሰዎች በጥይት መመታታቸውን ለቢቢሲ የተናገሩ ሲሆን የሆስፒታል ምንጮች በበኩላቸው 3 ሰዎች ለሕክምና ወደ አምቦ ሆስፒታል መወሰዳቸውን ለቢቢሲ አረጋግጠዋል። የአምቦ ከተማ ነዋሪዎች ለቢቢሲ እንደተናገሩት ለሊቱን በአክቲቪስት ጃዋር መሐመድ መኖሪያ ቤት ተፈጸመ የተባለውን ክስተት ተከትሎ ተቃውሟቸውን ለመግለጽ አደባባይ ወጥተዋል። ለተቃውሞ የወጡትን ሰዎች ለመበተን የጸጥታ ኃይሎች አስለቃሽ ጭስ ከተኮሱ በኋላ ተቃዋሚዎች ፖሊሶች ላይ ድንጋይ መወርወር እንደጀመሩ ቢቢሲ ያነጋገራቸው የከተማ ነዋሪዎች ያስረዳሉ። ይህን ተከትሎም ነዋሪዎች 5 ሰዎች ለጥይት መመታታቸውን የተናገሩ ሲሆን የአምቦ ሆስፒታል ስራ አስኪያጅ የሆኑት አቶ ደበበ ፈጠነ በበኩላቸው 3 ሰዎች በጥይት ተመተው ለሕክምና ወደ ሆስፒታላቸው መምጣታቸውን አረጋግጠዋል። እድሜያቸው ከ17 እስከ 28 የሚገመቱ 3 ወጣቶች ወደ ሆስፒታላችን በጥይት ተመተው መጥተዋል። አንዱ ሆድ ላይ የተመታ ሲሆን ከፍተኛ ጉዳት አጋጥሞት የቀዶ ሕክምና ተደርጎለታል። ሁለተኛው መራቢያ አካሉ ላይ ጉዳት የደረሰበት ሲሆን በአሁኑ ሰዓት የቀዶ ሕክምና እየተካሄደለት ነው። 3ኛው ትከሻው አካባቢ ቀላል የሚባል ጉዳት የደረሰበት ሲሆን ለእሱም ሕክምና ተደርጎለታል በማለት አስረድተዋል። ግጭቱ የተከሰተው ከኦሮሚያ ፖሊስ ጋር መሆኑን ያስረዱት ነዋሪዎቹ አንድ የፖሊስ መኪና ሙሉ ለሙሉ በቃጠሎ መውደሙን ጨምረው ተናግረዋል። ግጭቱን ተከትሎ በከተማዋ የንግድ እንቅስቃሴ መቆሙና ከተማዋን አቋርጦ የሚወጡ መንገድ ዝግ መሆኑን ነዋሪዎቹ ለቢቢሲ ተናግረዋል። በተመሳሳይ መልኩ በአዳማ ከተማ የተቃውሞ ሰልፎች እየተካሄዱ ነው። የተቃውሞ ሰልፎቹ ባህሪያቸውን በመቀየር በሁለት ጎራ በተከፈሉ ሰዎች መካከል ግጭት መከሰቱ በስፍራ የሚገኘው ሪፖርተራችን ተመልክቷል ሲል ቢቢሲ ዘግቧል። ኤሮ ሌባ በሚል ቡድንና ለጃዋር መሐመድ ድጋፍ ለማሳየት በወጡ ወጣቶች መካከል ግጭት እንደተፈጠረ የቢቢሲ አማርኛ ሪፖርተር ከስፍራው ዘግቧል። የሀገር መከላከያ ሰራዊትና የኦሮሚያ ፖሊስ በሁለት ቡድን ተከፍለው ወደ ግጭት ባመሩ ኃይሎች ላይ እርምጃ እየወሰደ መሆኑን ዘጋቢው ተመልክቷል። እስካሁን በአዳማ ከተማ በተከሰተው ግጭት በሰውና በንብረት ላይ የደረሰው ጉዳት በግልጽ ማወቅ ባይቻልም የሰው ህይወት ሳያልፍ እንዳልቀረ የከተማ ኮሚሽነር ቢሮ ኃላፊ ለቢቢሲ ተናግረዋል። የአዳማ ከተማ ኮሚኒኬሽን ቢሮ ኃላፊ ራውዳ ሁሴን ሰው ሳይገደል እንዳልቀረ መረጃው ደርሶናል፣ ማንና በምን ሁኔታ እንደተገደለ ግን እስካሁን ግልጽ መረጃ የለኝም ብለዋል። ከዚያ በተጨማሪ በስፍራ የሚገኘው የቢቢሲ አማርኛ ሪፖርተር በከተማ የተቃውሞ ሰልፉን ተከትሎ ሱቆቹን የመዝራፍ የስርዓት አልበኝነት ተግባራት ሲፈጽሙ ታስቧል። ይሁን እንጂ የንግድ እንቅስቃሴዎች ከመቆማቸው በላይ ወደ ከተማ የሚያስገቡ መንገዶች ዝግ ናቸው። በሻሸመኔ ከተማም በተመሳሳይ ሁኔታ የተቃውሞ ሰልፍ ተካሂዷል። የተቃውሞ ሰልፉ ተሳታፊ የሆነ አንድ ወጣት ለቢቢሲ አማርኛ ሲናገር በጃዋር መሐመድ ላይ የሚደረገው ማስፈራሪያ መቆም አለበት በማለት ተናግሯል። የወጣት የተቃውሞ ሰልፉ ከሌሊቱ 10 ተኩል ጀምሮ ሲካሄድ እንደነበረም ያስረዳል። ምንም እንኳን ወደ ሻሸመኔ የሚያስገቡ መንገዶች ሙሉ ለሙሉ ተዘግተው ቢገኙም የተቃውሞ ሰልፉ በሰላም እየተከናወነ እንደሆነ ሌሎች የከተማ ሰልፍ ተሳታፊዎች ለቢቢሲ አማርኛ ተናግረዋል። ጃዋር በጉዳዩ ላይ ምን ይላል? ጃዋር እንደሚለው ከሆነ ማክሰኞ እኩለ ሌሊት አቅራቢያ 2 መኪኖች ወደሚኖርበት ቤት አካባቢ በመምጣት ጥበቃዎቹን እኔ ሳላውቅ እቃቸውን ይዘው ቤቱን ለቀው እንዲወጡ እንደተናገራቸው በፌስቡክ ገጹ ላይ አስፍረዋል። በጥበቃዎቹ ላይ ግፊቱ ሲበረታ ከእንቅልፉ ቀስቅሰው ሁኔታው እንደነገሩትና እሱም ወደ ጥበቆቹ አዛዥ ጋር ደውሎ ማብራሪያ እንደጠየቀና በመጀመሪያ ላይ የተለመደው ጥበቃዎችን የመቀበል ሂደት መሆኑን እንደተነገረው ከዚያም ኃላፊው የተሰጠውን ትዕዛዝ ብቻ ያስፈጸመ መሆኑን ጽፏል። ፌዴራል ፖሊስስ ምን አለ?
የፌደራል ፖሊስ ኮሚሽን ኮሚሽነር እንደሻው ጀዋር መሐመድ ለተከታተሉና ለደጋፊዎቹ ለተሳሰሉ ጥቃት ሊደርስብኝ ነው በማለት ያስተላለፉት መልእክት ስህተት ነው ብለዋል። በፖሊስ ተወሰደብኝ ያሉት እርምጃ ስህተት ነው ካሉ በኋላ በመንግስትም በፖሊስም በኩል ምንም አይነት እርምጃ አልተወሰደባቸውም ሲሉ ተናግረዋል። የፌደራል ፖሊስ ኮሚሽን ኮሚሽነር ለውጡን ተከትሎ ወደ ሀገር ውስጥ የገቡ ፖለቲከኞችና አክቲቪስቶች በሚንቀሳቀሱበትና በሚኖሩበት ስፍራ ችግር እንዳይገጥማቸው የጥበቃ ከለላ ሲያደርግ መቆየቱን አስታውሰው የግል ጥበቃዎችን የማሰብ ስራ ሲሰራ ቆይተናል ብለዋል ሲል የዘገበው ቢቢሲ አማርኛ ነው። አክቲቪስት ጀዋር መሐመድ ላይ በየትኛውም የፖሊስ አካል ይሁን በመንግስት የተወሰደ እርምጃ አለመኖሩን የፌደራል ፖሊስ ኮሚሽን አስታውቋል። የፌደራል ፖሊስ ኮሚሽን ኮሚሽነር እንደሻው ካሳው በወቅታዊ ጉዳዮች ላይ ዛሬ በሰጡት መግለጫ አክቲቪስት ጀዋር መሐመድ ልታሰር ነው፣ ጥቃት ሊደርስብኝ ነው በማለት ለተከታዮቹና ለደጋፊዎች ያስተላለፈው መልእክት የተሳሳተ መሆኑን ገልጸው ፖሊስ ለውጡን ተከትሎ ወደ ሀገር ቤት ለገቡ የፖለቲካ ድርጅቶችና አክቲቪስቶች በሚኖሩበትና በሚንቀሳቀሱበት አካባቢ ችግር እንዳይገጥማቸው ጥበቃ ሲያደርግ መቆየቱን ገልጸዋል። ይሁን እንጂ በሀገሪቱ ውስጥ ከጊዜ ወደ ጊዜ የሚንጸባረቁ የነበሩ ችግሮች እየተፈቱና ሰላማዊ ሁኔታ እየተረጋገጠ በመምጣቱ ግለሰቦቹ እንደማንኛውም ህብረተሰብ በነጻነት መንቀሳቀስ እንደሚችሉ በመታመኑ ፖሊስ የግል ጥበቃዎቹን የማንሳት ስራ ሲሰራ መቆየቱንና ወደፊትም እንዳስፈላጊነቱ ስራው እንደሚቀጥል ኮሚሽነሩ ገልጸው አክቲቪስት ጀዋር እርምጃ ሊወሰድበት እንደሆነ የገለጸበት መንገድ የተሳሳተ መሆኑን በመግለጫቸው አብራርተዋል። ኮሚሽነሩ በመግለጫቸው ህብረተሰቡ፣ ወጣቶችና አመራሮች እንዲሁም የጸጥታ አካላት የተዘጉ መንገዶችን በመክፈትና በማስከፈት ኢንቨስትመንቱ እንዳስተጓጎልና ህብረተሰቡ በነጻነት እንዲንቀሳቀስ እንዲደረግ አሳስበዋል። በየአካባቢው የሚፈጠሩ የጸጥታ ችግሮችን በመቆጣጠር የተጀመረውን የሰላምና የልማት ስራ ቀጣይነት እንዲኖረው ሁሉም የድርሻውን እንዲወጣ ኮሚሽነሩ ጥሪ አስተላልፏል ሲል ኢትዮጵያ ፕሬስ ድርጅት ዘግቧል። በአዲስ አበባ ጃፓን ኤምባሲ አካባቢ የሚገኘው የአቶ ጀዋር መሐመድ መኖሪያ ቤት ቁጥራቸው በርከት ባሉ ወጣቶች ተከቦ አርፍዷል። ወጣቶቹ የተቃውሞ መፈክርም በማሰማት ላይ እንደሚገኙ በስፍራው የሚገኘው የዶቼ ቬለ ዘጋቢ ገልጿል። ወጣቶቹ ወደ ስፍራው ያቀኑት ጀዋር 1,700,000 ገደማ ተከታዮች ባሉት የፌስቡክ ገጹ አማካኝነት ካሰራጨው ተደጋጋሚ መልእክቶች በኋላ ነው። ጀዋር ሊነጋጋ ሲል በአማርኛ ባሰፈረው የፌስቡክ መልእክቱ በመኖሪያው አካባቢ በቁጥር በርካታ ታጣቂ መሰማራቱን ገልጾ ነበር። ይህ የታጠቀ ኃይል ከህግ አግባብ ውጭ ከሚያደርገው እንቅስቃሴ ተቆጥቦ ወደ ኋላ እንዲመለስ በአጽንኦት እንጠይቃለን ሲል በፌስቡክ መልእክቱ አሳስቧል። ጀዋር የመኖሪያ አካባቢውን ለመጠበቅ የተሰበሰቡ ወጣቶች ዛሬ ጠዋት ከመኖሪያ ቤቱ በራፍ ላይ በመውጣት ምስጋናውን ገልጿል። ቦሌ ፍሬንድሺፕ እና ጃፓን ኤምባሲ አካባቢ አሁን በከፍተኛ ውጥረት ውስጥ የሚገኝ ሲሆን የፌዴራል ፖሊሶችም በስፍራ ይታያሉ። ሆኖም ፖሊሶች አካባቢውን ከመቃኘት በቀር ምንም አይነት እርምጃ እስካሁን አለመውሰዳቸው የዶቼ ቬለ ዘጋቢ ተዝቧል። ቄቦች ናቸው የተባሉ ግለሰቦች ኬላ ሰርተው በመቆም ወደ አካባቢው ለመግባት የሚፈልጉትን ሰዎች ከ5-6 ጊዜ አስቁመው ፍተሻ ሲያካሂዱም ተመልክቷል። በአካባቢው ያሉ ሱቆች፣ ትምህርት ቤቶች፣ ባንኮች የመሳሰሉ የማህበራዊ መገልገያ ቦታዎች ዝግ መሆናቸው ተገልጧል። ከዚህ ጉዳይ ጋር በተያያዘ ይሁን አሁን ግልጽ ባይሆንም በጀሙና በተለያዩ የአዲስ አበባ መግቢያ አካባቢዎች ተኩሶች ይሰሙ እንደነበረ የአይን እማኞች ገልጸዋል ሲል ዶቼ ቬለ ዘግቧል። በመጨረሻም የባልደራሱ አባላት ለሶስት ቀናት ያደረጉት የረሃብ አድማ ግቡን እንዳሳካ ተገለጸ። ከሰኔ 15 ቀን 2011 ዓ.ም በመዲናዋና በአማራ ክልል በተካሄደው ጥቃትና መፈንቅለ መንግስት ነው ተብሎ በተሰየመው ሁነት
ተጠርጥረው በቁጥጥር ስር ዋሉ 59 ጋዜጠኞችና የሰብአዊ መብት ተሟጋቾች ለሶስት ቀናት ያቆማሉ መደረጋቸው ይታወሳል። ይህ የራብ አድማ ዋነኛ ዓላማው ያላግባብ ነው እየታሰር ነው፣ የፍትህ ስርዓቱን በተገቢ መንገድ እያስተናገደን አይደለም የሚል ሲሆን ጉዳዩም ሌላው ዓለም እንዲያውቀው ለማድረግ ነበር። ይህ ዓላማ መሳካቱም የአዲስ አበባ ባላደራ ምክር ቤት ሰብሳቢ ተመቀኝና የሰብአዊ መብት ተሟጋች እስክንድር ነጋ ለአሁን ተናግሯል። ከራቡ አድማ በኋላ ከፍተኛ የመንግስት ባለስልጣናት የራብ አድማ ቀርቦቹ ጎብኝተዋልም ብሏል። ምንም እንኳን ለሶስት ቀናት የራብ አድማ ያድርጉ እንጂ ምንም አይነት የጤና እክል እንዳልገጠማቸው የሚናገረው ጋዜጠኛ እስክንድር በሚቀጥለው ሳምንቱ የፍርድ ቤት ቀጠሮ እንዳላቸው ገልጿል። We'll be right back.